ኢትዮ ፎቶግራፈር ሰላም ጤና ይስጥልን ውድ የኢትዮ ፎቶግራፍ ፕሮግራም ተከታታዮቻችን አሸናፊ ነኝ ከኬአር ኢንተርቴይመንት። ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ፊልተር ፓነልን የምናየው እንግዲህ ፊልተር ፓነል ከዚህ ቀደም ያየናቸውን ቪዲዮዎች ካስታወሳችሁ የተለያዩ ሬት የማድረጊያ የተለያዩ ሞዶችን ፎቶዎችን ኮሌክት እንዴት አንድ አይነት ፎቶዎችን እንዴት ኮሌክት እንደምናደርግ በኮሌክሽን ኪወርድ በመስጠት ሜታ ዳታ ላይ አዳዲስ ኢንፎርሜሽኖችን በማስገባት ያየናቸው ክፍሎች ጋር የተያያዘ ክፍል ነው ይህ ቪዲዮ። ዛሬ ፊልተር ማድረግ እንዴት አድርገን የምንፈልገውን ፎቶ በቀላሉ ፊልተር አውት አድርገን ማውጣት እንችላለን ካሉን ኮሌክሽን ውስጥ ከዚህ ፎቶዎች ውስጥ ለምሳሌ ባለ 5 ኮከብ ፎቶዎችን እንዴት አድርገን ለይተን ማውጣት እንችላለን የሚለውን ወይም ደግሞ እንደዚሁ የሰለሞንን ፒክቸር ከፈለግን የሰለሞንን ፒክቸር እንዲህ በስም ያስቀመጥናቸውን ኪወርድ የሰጠናቸውን ያርገኒን ፒክቸር ከፈለግን ያርገኒን ፒክቸር እንዴት አድርገን ማውጣት እንደምንችል የምናይበት ቪዲዮ ነው ማለት ነው። እዚህ ጋር ፊልተር ፓነልን የምናገኘው እንግዲህ ከኮሌክሽን ቀጥሎ እዚች ጋር ያለችው ናት ፊልተር ፓነል የምንላት። እዚህ ፊልተር ፓነል ላይ እዚህ ጋር በመግባት የማትፈልጉትን ለምሳሌ በኪወርድ ልለይላችሁ ይላችኋል፣ በአውተር ኔም ልለይላችሁ ይላችኋል፣ በዴት ክሬትድ በተለያየ መንገድ መለየት ትችላላችሁ። ከዚህ ውስጥ የማትፈልጉበት ሞድ ካለ አንቼክ ማድረግ ትችላላችሁ። ግን ራሱ ብሪጅ በዲፎልቱ ምንድነው ሁሉንም ቼክ በማድረግ እዚህ ጋር የምትመለከቷቸውን በሬቲንግ ሊሆን ይችላል በፋይል ታይፕ እንዲህ ያደረገ የመለያ መንገዶችን አስቀምጦልናል ማለት ነው። ለምሳሌ እኛ እዚህ ጋር በሬቲንግ እንለይ። ሬቲንግ ላይ ስንገባ ምንድነው ነን ሬት የተደረገ 273 ፎቶዎች አሉን ይለናል። ባለ 1 ኮከብ ደግሞ ሬት ያደረግናቸው 3 ፎቶዎች አሉ። ባለ 2 ኮከብ ሬት የሰጠናቸው 4 ፎቶዎች አሉን። ባለ 3 ኮከብ የሰጠነው 6 ፎቶዎች አሉን። እንዲሁ ደግሞ ባለ 4 ኮከብ የሰጠነው 6 ፎቶ 16 ባለ 5 ኮከብ የሰጠናቸው ፎቶዎች አሉ። ስለዚህ እነኚህን ስንነካ እነኚህን 16 ፎቶዎች እዚህ ጋር አገኘን ማለት ነው። ከነዚህ 16 ፎቶዎች ውስጥ ባለ 5 ሬት ከሰጠናቸው 16 ፎቶዎች ውስጥ ለምሳሌ ኪወርድ ላይ እንሂድና የሰለሞን ፎቶዎች ብለን እዚህ ጋር የሰለሞን ፎቶ 6 ፎቶዎች አሉን። የሰለሞን ፎቶዎች ስንቶቹን ባለ 5 ኮከብ አደረግን ብለን ክሊክ ብናደርግ ከሰለሞን ውስጥ 2 ፎቶዎች ባለ 5 ኮከብ እዚህ ጋር አሁን የምታዩት ባለ 5 ኮከብ የሆኑ የሰለሞን 2 ፎቶዎችን ነው የምናየው ማለት ነው። እዚህ ጋር ያርገኔን ተጨማሪ ክሊክ ብናደርግ ምንድነው የሰለሞን ላይ ያርገኔን አመጣልኝ ማለት ነው። 5 ፎቶዎች እዚህ ጋር ከ16ቱ 5 ሬት ካደረግነው ፎቶዎች 5 ኮከብ ካላቸው ፎቶዎች ውስጥ 2ቱ የሰለሞን ናቸው፣ 2ቱ ያርገኔ ፎቶዎች ናቸው ማለት ነው። ስለዚህ ይሄ ቼክ እንደተደረገ ያርገኔን ስነካ ምንድነው ያርገኔን አድ ያደርግልኛል ማለት ነው። ነገር ግን የሰለሞን የቱ ነው ያርገኔ የቱ ነው የሚለውን ለመለየት እንዲሁ ሰሌክት እንደተደረጉ ከአንዱ ወደ አንዱ ቶግል እያደረግን ወይም ከአንዱ ወደ አንዱ ስዊች እያደረግን ማየት ብንፈልግ ቀጥታ ያርገኔን ብቻ ማየት ብንፈልግ የሰለሞን ቼክ እንደተደረገ አልት ክሊክን በመያዝ ያርገኔን ስንነካ ያርገኔን ያመጣልናል የሰለሞንን አጥፍቶ ማለት ነው። የሰለሞንን ብንነካ ያርገኔን ያጠፋና ወደ ሰለሞን ስዊች ያደርጋል ማለት ነው። ግን አልትን ለቀን ያርገኔን ብንነካ ምንድነው የሚያደርገው የሰለሞንንም ያርገኔንም ሁለቱን በጋራ ዲስፕሌይ ያደርግልናል ማለት ነው። ከዚህ ባሻገር ደግሞ ሌላ የማሳያችሁ ምንድነው ይሄ በሬቲንግና በኪወርድስ በመጠቀም ነው አሁን ሰሌክት ያደረግነው። እነኚህን አንቼክ ስናደርጋቸው ወደ ሙሉ ፋይሉ ነው የሚመልሰን። 360ውን ፎቶ ለማየት ሁሉንም አንቼክ ማድረግ አለብን። ማርክ ያደረግነውን ስናጠፋ እንዳለ 306ቱንም ፎቶ ማየት እንችላለን ማለት ነው። ሌላው ምንድነው አንድ ላሳያችሁ የምፈልገው ለምሳሌ በኦሪየንቴሽን ሆሪዞንታል እና ላንድስኬፕ ፒክቸሮችን ብናይ ለምሳሌ በላንድስኬፕ 265 ፎቶዎች አሉን። ፖርትሬት የሆኑ 35 ፎቶዎች አሉ። ስኩዌር የሆኑ ደግሞ አራቱም ጎናቸው እኩል የሆኑ 6 ፎቶዎች አሉን ማለት ነው። ለምሳሌ ፖርትሬት ሞድ ብለን ይሄንን ክሊክ ብናደርግ ፖርትሬት ሞድ ብቻ ያላቸውን ፒክቸሮች እንደዚህ ከብዙ ለምሳሌ እነኚህ በሺ የሚቆጠር ፎቶ ውስጥ ናቸው ብላችሁ ብታስቡ እያንዳንዱን ሰሌክት ማድረግ በጣም አሰልቺ ነው የሚሆነው። በቀላሉ ግን እዚህ ጋር ሬቲንግ ፊልተር ውስጥ በመግባት ፖርትሬትን ብቻ በመንካት
ካሉት ፒክቸሮች ውስጥ የፖርትሬት ፒክቸሮችን እንደዚህ ማውጣት እንችላለን። ቨርቲካል የሆኑ ፎቶዎችን ማለት ነው። ላንድስኬፕን ደግሞ ብንነካ የፖርትሬትን አጥፍተን ላንድስኬፕ የሆኑ ፎቶዎችን ብቻ እንደዚህ ማየት እንችላለን ማለት ነው። ስኩዌር የሚለውን ብንነካ ደግሞ 6ቱን ስኩዌር የሆኑ ብቻ 4ቱም ጎናቸው እኩል የሆኑ ፒክቸሮችን እንዲህ ለይቶ ራሱ አውቶማቲካሊ ለይቶ ስለሚያወጣልን ስራችንን በጣም ሲምፕሊፋይ የሚያደርግ። እንግዲህ ስንጀምር እንደምታስታውሱት አዶቤ ብሪጅ ምንድነው ብለናል? ዳታ ኦርጋናይዚንግ እና ማኔጂንግ ቱል ነው ብለናል። ያለንን ፋይሎች ለማስተዳደር እና ኦርጋናይዝ ለማድረግ ለማደራጀት የምንጠቀምበት ሶፍትዌር ነው ያልነው ለዚህ ነው። በቀላሉ እንደዚህ አድርገን የስኩዌሮቹን መነጠል ፖርትሬት የሆኑትን ማወቅ ብንፈልግ እንደዚህ በቀላሉ ለማስተዳደር ቀላል የሆነ የሶፍትዌር አይነት ነው። እንግዲህ ውድ ተመልካቾቻችን ፊልተር ፓናል ላይ ያቀረብንላችሁ ቪዲዮ ይሄንን ይመስላል። ተከታታይ ቪዲዮ እንዲደርሳችሁ ሰብስክራይብ እና የደውል ምልክቷን መንካት አትርሱ። ያመለጣችሁን ቪዲዮ ደግሞ ከእያንዳንዱ ቪዲዮ ዲስክሪፕሽን ስር ሊንኩን ስለምናስቀምጥ ከዛ ላይ ማየት ትችላላችሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ